ንጉስ ታዋቂ EthiopikaLink ወደ መጀመሪያ ጉዳያችን እንለፍ። አባት ልጃቸውን በተለየ መልኩ ሰርፕራይዝ አደረጉ። አባት ለልጅ ያደረጉት ሰርፕራይዝ ምንድነው? መቼ? የት? ምን ሆነ? ዛሬ ነው የሆነው። ዛሬ ደግሞ ምን ተፈጠረ መሰለ? አፍሪካ ጤና ኮሌጅ በጤናው መስክ ላይ ተሰማርቶ ባለፉት 10 አመታት ተማሪዎችን በተለያዩ ትምህርት ዘርፎች እያስተማረ እያስመረቀ የሚገኝ አንጋፋ ተቋም ነው። አፍሪካ ጤና ኮሌጅ ዛሬ የመጀመሪያ ዙር በዶክተር ኦፍ ሜዲሲን ተማሪዎቹን በካሌብ ሆቴል አስመርቋል። ኮሌጁ ዛሬ አስመረቃቸው ተማሪዎች ብዛት 18 ሲሆን ከነዚህ ተማሪዎች ውስጥ ደግሞ 3 ተማሪዎች በደረጃ ሊመረቁ ይችላል ከፍተኛ ነጥብ በማምጣታቸው። በአንደኛ ደረጃ አግኝታ የተመረቀችው ተማሪ ናት ባባቷ ሰርፕራይዝ የተደረገችው። ይህች ተማሪ ደግሞ እንቁጣጣሽ ጡም ትባላለች። እንቁጣጣሽ ጡም ላለፉት 6 አመታት በዶክትሬት ትምህርቷን ተከታትላ በዛሬው ዕለት ስትመረቅ ከ4 ነጥብ 3.8 በማምጣት በሜዳሊያ ተመርቃለች። በመርቃት ስነ ስርዓቱ ላይ የተመራቂዎች ቤተሰቦች የተገኙ ሲሆን የንቁጣጣሽ ጡም እናት ወይዘሮ አበራሽ ውቤና አባታቱ ጡም ተከኤ ነበሩ በቦታው። የተመራቂ ቤተሰቦች እንኳን ደስ አላችሁ ካሉ በኋላ የከፍተኛ ነጥብ ያመጣችሁ ተማሪ አባት አቶ ጡም ተከኤ ወደ መድረክ መሪው ጠጋ ብለው በጆሮ አንድ ነገር ሹካሉት። የምናገረው ነገር ስላለኝ ድሉን እንድትሰጠኝ ሲሉ ነበር ለመድረክ መሪው የገለጹት። መድረክ መሪውም የቀረበለትን ጥያቄ እሺ ብሎ ለአባት ማይኩን ሰጠ። አቶ ጡም ተከኤም ለተመራቂዎቹ በሙሉ እንኳን ደስ አላችሁ ካሉ በኋላ ልጃቸው በከፍተኛ ውጤት በማምጣቷ በመደሰታቸው ልዩ ስጦታ አለኝ ሲሉም ገለጹ። ይሄ ልዩ ስጦታዬ ደግሞ በሲኤምሲ አጠቃላይ ሆስፒታል ላይ የ120 ሺ ብር ሼር አክሲዮን ይሄው ለልጅ አበረክታለሁ ብለው 120 ሺ ብር ያዘ አክሲዮን ሼር እዛው ሊሰጧት ይችላል። ያንን ሊሰጧት እንዴት እንደቻሉ ጠይቀናቸው ነበር። ልጄ በዶክትሬት ስለተመረቀች ወደ ሌላ ሙያ እንዳትሄድ በዛው ውስጥ ገብታ እንድታገለግል ስላሰብኩኝ ነው ሲሉም ገልጸውልናል። ስለዚህ አባስ ልጃቸውን ሰርፕራይዝ ያደረጉት በዚህ መልኩ ነበር። ጥሩ ምክንያት ነው። አዎ።